በኃጢአት ተመልሰው እንዳያገኙሽ በኢየሱስ ክርስቶስ ስም ጸልያለሁ። ደክመሽ እንዳያገኙሽ፣ ደክመሽ እንዳይዋጉሽ፣ ደክመሽ ሕይወትሽን እንዳያበላሹ በኢየሱስ ስም እንደመጣው ለዛሬው ቃል በጥንቃቄ እግዚአብሔር ፊት እንድትሆኚ ጸልያለሁ። አሜን። በርከት ጌታ ኢየሱስ ሆይ በይ እንድትረዳኝ እለምንሃለሁ። ጌታ ኢየሱስ ሆይ እንድታግዘኝ እለምንሃለሁ። ኢየሱስ ክርስቶስ ስም አሜን አሜን። ዘንዶ ተዋረደ፣ አሜን። ጨሌ ተዋረደ፣ አሜን። ሄደ መጨረሻ ለማረጋ ይባላል። ከዚህ በፊትም መስክር ያለው ነፃ ወጥቻለሁ። አሁን ለሁለተኛ ጊዜ ነው የመጣሁት። እግዚአብሔር ያደረገልኝ ሁለተኛ ምስክርነት መሰጠው። እናቴ ከ88 ዓመተ ምህረት ጀምሮ ትታመም ነበረ። በጣም ታስራ በሰንሰለት እናቴ አብዳ ነበረ። እና በቃ ማደርገው ግራ ሲገባኝ ትድናለች ሲባል ጠንቋይ ቤት ሄድን። በቃ ጠንቋይ ነው እንጂ ምንም አዋቂ አይደለም። ጠንቋይ ቤት ሄድን። ጨሌ ጥላለችና እናታችሁ ጨሌውን ወንዝ ውስጥ ስለከተተችው ጨሌውን አንሱ፣ እንደገና ደግሞ ጨሌውን አንስታችሁ አሮጊት በግ አርዳችሁ ሐሙስ ቀን ጨሌውን ታንሳ፣ እንደገና ደግሞ ሐሙስ ቀን ጃኖ አልብሷት ጨሌውን በደም ነክራችሁ ታንሳው ተባልን። ትድናለች ብዬ ብዙ ነገር አደረኩኝ። ምንም አልዳነችም፣ የባሰ አበደች። ከ88 ዓመተ ምህረት ጀምራ ከዛ በኋላ ለ8 ዓመት በሰንሰለት ታሰረች እናቴ። ምንም ያገኘነው ነገር የለም። ኢኮኖሚያችን ሁሉ ተቃወሰ። እኛ ሁሉ ጤና አጣን። እያለን እንደሌለን ሆንን። ወገኖቼ ይሄ ቀላል ነገር እንዳይመስላችሁ። እግዚአብሔር በቃሽ ሲለኝ ነው እዚህ ለመቆም የበቃሁት። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። ከእንደገና ደግሞ በቃ ምንም ነገር በቃ እኛ አጣን፣ ባዶ ሆነ። በቃ በአጠቃላይ እያለን እንደሌለን ሆንን። ከሰው ሁሉ ራቅን። ሰው ሁሉ አይጠጋንም። ሰው ሁሉ ይሸሸናል። ዘመድ ሁሉ ይጠላናል። ይሄ ሁሉ ምንድነው? የሰይጣን መንፈስ ነው እኛ ላይ ያለው። በቃ ተጫወተብን። ከ15 ከ16 ዓመት በላይ ተጫወተብን። እና ቤተሰቦቼ በጌታ ነበሩ። እኔ ዓለማዊ ነበርኩኝ። እናቴንም ዓለማዊ ያደረግኳት ትድናለች ብዬ ወድጄ አይደለም። ሳትወዱ ብዙ ውስጥ ትገባላችሁ፣ ግን እግዚአብሔር ፊቱን ይመልሳል። መልስልኝ ስንለው እግዚአብሔር ይመልስልናል። የማይጨክን አባት ነው ያለን፣ የሚራራ አባት ነው ያለን። እግዚአብሔር ራርቶልኝ ዛሬ በመካከላችሁ ድኜ ተፈውሼ ቆም ያለው። ገና ብዙ ነገር ነው የምናገረው። ለሁሉም መዳን፣ ለሁሉም ትምህርት እንዲሆን ነው። ቀላል ነገር እንዳይመስላችሁ የምናገረው። እግዚአብሔር ፊቱን መለሰልኝ። እንደገና ደግሞ እናቴ ሞተች። ከ88 ዓመተ ምህረት ጀምሮ ስትሰቃይ አልዳነችም፣ ሞተች። 2004 ነው ያረፈችው። ማን ነው 2007 ነሐሴ ነው ያረፈችው። ከዛ በኋላ ደግሞ ያ ጨሌ ቁጭ ብሏል ሳጥን ውስጥ። በሞተች በሶስት ዓመቷ እንደገና አወጣሁና እኔ ለመንኩት፣ የእናቴ አምላክ እባክህን ታረቀኝ፣
አረባከ ሁላችን ልትጨርሰን ነው እሷን ጨርስክ ባለቤቴን ገደልክ እናቴን ገደልክ ምን አለ ማረኝ እንጂ ተለመነኝ አልኩት ግን አላቀበትም ዝም ብዬ ነው ሰው አይደለም ሰይጣኑን እኮ ነው ለምነው ሚገርማችሁ ከዛ ለመንኩኝ መልሼ ሳጥኗ ውስጥ አስቀመጥኩት ልብሷ በየአይነት የተሰራ ልብስ አለ ለሱ የተባለ ምንም ያገኘሁት ነገር የለም 3 አመት ሙሉ ጸጥ አልኩት ባዶ አደረገኝ አሁንም በቃ መላ ጠፋኝ ወንድሜ ሂጂ ወደ ጌታ ሂጂ ባክሽን ለኛ ሁሉ መዳን ተሆኛለሽ እዛ ውስጥ የታሰረው ነገር ነው እኛን አሳስሮ ቁጭ አረገን ስራ እንዳናገኝ ብኩን እንድንሆን ያደረገን ባክሽን ብሎ ለመነኝ ወንድሜ ከዚህ በፊት ምስክርነት የሰጠሁት ስለሱ ነውና በቃ በህልሜ አይቼ ነው እዚህ የመጣሁት ተናግሬያለሁ ሂዱ መዳንታችሁን ተቀበሉ ብሎነ ነው በህልሜ አሳይቶኝ እግዚአብሔር ራሱ እዚህ ያመጣኝ እና መጣሁኝ ቋግሜ 3 ሲጸለይ እኛ ነጻ ወጣን ዳንን ከዛ በኋላ ደግሞ አንድ ልጅ የናቷን ጨሌ ይመለከበት የነበረውን ስታቃጥል እዚህ ምስክርነቷን አይቼ ነው እግዚአብሔር በመንፈስ ቅዱስ ጎብኝቶኝ ጨሌውን አወጣሁና እዚህ ሳላመጣው ቆሸ ሲወስዱ በሰፈር የታባህ ምን ታደርጋለህ ካሁን በኋላ ልትጨርሰኝ አይደል ብዬ ማዳበሪያ ወስከተትኩት ቆሸ ወሰደው ከዛ በኋላ ቆጨኝ እዚህ ባለማምጣቴ ጋቢው አለ ጃኑ ትልቅ ጃኑ አለ አሙስ ቀን አልብሻት የተባልኩት እሱን ደግሞ በፌስታል በቢጫ ፌስታል አረኩና የዛሬ ሳምንት አብራኝ ቤተሰብ ያለች ጣዩ ባክሽን ለምን ይዘነው እንሄዳለን ስትለኝ እንዴ አንዱ ቆንጆ ነው ብሎ ቢለብሰው መንፈሱ እዚህ ላይ ስላለ ለሌሎች መዳን ሆናለሁ ወስደውና እዛ እግዚአብሔር ሰው ጸልዮበት ይቃጠላል ዛሬ አለቀውም ብዬ እጄው መጣሁኝ አመጣሁት እዛ ጋር ነበር የተቀመጥኩት የእግዚአብሔር ሰው ሲጸልዩ ዛሬ የኤልዛቤል መንፈስ ይቀጠቀጣል እያሉ ነበር የሚጸልዩት ከዛ በኋላ እኔን ታገለኝ እህቶች ጥፍር ያለው ይመስለኛል ወገቤን በቃ ትልቅ ጥፍር ያለው ይመስለኛል እዚህ ውስጥ ገብቶ ይቧጭረኛል አራው ምን ይሻለኛል ኡ ይያልኩኝ በቃ ወገቤን እዚህ ሁሉ ተንፈራፈር ያለው አይታችሁኝ ከሆነ በቃ ያቃጥለኛል ኩላሊቷን ያስክ እየበላኋት ነው የምትል ናውጣ ሲሉ ኡ ብዬ እዚህ ጋር መውጣቴን ብቻ ነው ማስታውሰው እዚህ ጋር እንጂ ሌላውን አላስታውስም ከዛ መጨረሻ ላይ እዛ ጋር እግዚአብሔር ሰው ማታ ላይ ጃኖን ቁጭ አርጌዋለሁኝ መጡና ጸለዩበት ተቃጠለ እሱ ሲቃጠል ሁሉ እኔ በቃ የዚህ ውስጥ ሁሉ ይቃጠላልሁኝ ምን እንደሆነ በቃ እየተቃጠልኩ ነበር እና ተቃጠልኩኝ ተቃጠለልኝ ነፃ ወጣሁ እግዚአብሔርን አመስግኑልኝ እግዚአብሔር ትልቅ ነገር ነው ያደረገልኝ እግዚአብሔር ትልቅ ነው እኔ ቤቴ ውስጥ ፍን አድርጌ ይዤ ከላይ ላይ በቃ እዚህ ጋር ጀርባዬ ልክ ፔሪየድ እንደሚመጣው ጀርባችሁ ሴቶች ታቆታላችሁ ክፍል ብሎ ነው ሄደ የሆነ ነገር በቃ ወሰደው ከላይ ላይ በቃ ታስሬ ነበር ታይዤ ነበር ለመንኩት አውጥቼ በማላቀው እሷ ከሞተች በኋላ አውጥቼ ለመንኩት ምን ያደርገኝ እግዚአብሔር ግን ህይወቴንም ሳያጠፋ እኔም ሌሎች ወገኖችም ሳይጠፉ በቃሽ ብሎ ለዚህ አበቃኝ እግዚአብሔር ትልቅ ነው እግዚአብሔር ምን ይሰጣዋለኝ እግዚአብሔር ይመስገን አዎ ምን ተሰማሽ ግን ያንን ሲቃጠል ምን ተሰማሽ ውስጥሽ ምን ተሰማ በቃ ውስጤ ይዋጭረኝ ነበር እሱ ሁሉ ለቀቀኝ በቃ ይቆረጣጥመኝ ነበር በቃ ያሰቃየኝ ነበር ከዛ በኋላ እዚህ ተከፍሎ የት እንደሄደ በቃ ከላይ ላይ ነው ሲበር ያወኩት ዛሬ አለቀም ዛሬ በቃ ምትበላኝም ትንሽ ጊዜ ነው ምትዋጭረኝም መባረሩን ስላወቀ ነው ዛሬ አለቀውም ልቃጠል ይያልኩ እንዲ ያሸፍ ነው የነበርኩኝ በቃ በጣም በቃ በጣም በሚገርም ሁኔታ እግዚአብሔር ነው የደረሰልኝ እግዚአብሔር ይመስገን ከዛስ በኋላ ምን አዲስ ነገር አየሽ በቤትሽና በህይወትሽ በቃ ምንም ዛሬ ራሱ ዛሬ ይሄን ለመሰከር ለሊት ላይ ዛሬ ራሱ በቃ የሆነ ሬሳ ትልቅ ሬሳ መንገድ እየሄድኩኝ ትልቅ ሬሳ እዚህ ጋር ተጋድሞ ሞቶ በኢየሱስ በዚህ ጋር አልፈን ብዬ በዚህ ጋር ነው ትቸው ሲሄድ ሬሳው ጋር ሳልደርስ እዛ ሞቶ አየሁት አሳየኝ በቃ ትልቅ ነገር እንደ ሞተ እንደ ወደቀ ነው ያሳየኝ በቃ እግዚአብሔር ይመስገን ህይወትሽ ከዛ በኋላ እንዴት ሆነ ህይወቴ በቃ ሁሉ ነገር ሰላም ነው ውስጤ ሰላም ነው የምጨነቀው ፍርሃት ፍርሃት የሚለኝ ነገር ሁሉ የለም በቃ እንዴት እንደሆነ እግዚአብሔር እስከዛሬ ልጅ ራሱ እንዳልወልድ ወገኖቼ በደንብ አስተውሉ ውስጣችን እንዳንወልድ የሚያደርገን ሁሉ የሚበላን ዘንዶ ይበላል ብሏል እኮ እግዚአብሔር ሰው ልጅ እንዳንወልድ ዘንዶ እየበላችሁ ይኖራል ብሏል ልጅ እንዳልወልድ ሁሉ
ሀያመት በቃ የልጅነት ባሌን አግብቼ አልወለድኩም። እግዚአብሔር ግን ካስታወሳችሁ በ29 የአንድነት ቀን ነበር። በ30 ደግሞ እግዚአብሔር እኔ ቸርች አልመጣሁም። በ30 የእግዚአብሔር ሰው ቃል አውጥተው ሲናገሩ ኤችአይቪ የያዘው ካንሰር የያዘው የማይወልድ ዛሬ እዚህ የመጣ ሁሉ ሄዶ ይመርመር ተፈውሶ ነው የሚመጣ እንዲወልዱ ብሏል ጌታ ኢየሱስ ክርስቶስ ሲል እኔ ቤቴ ሆኜ እስክሬኑን ጭኜ አሜን ስል ነው የነበር። አምነዋለሁ። ይህንን ያቃጠለልኝ ደግሞ እግዚአብሔር ወልጄ ደግሞ እናንተ ፊት ቆሜ መሰክራለሁ። አምነዋለሁ። እመኑ፣ እመኑ፣ እግዚአብሔርን እግዚአብሔርን እመኑ። እግዚአብሔር እስካሁን የተበላውን ዘም በቃሽ ብሎኛል። እግዚአብሔር ካሁን በኋላ ደግሞ ለዚህ አድርሶኛል። አምነዋለሁ። እመኑ። በቤታችሁ ደግሞ ሁላችሁም እማቃችሁም ሌሎችም ቤታችሁ ያስቀመጣችሁ የሚበጃችሁ እንዳይመስላችሁ። ይሄ ነገር አታምልኩ፣ በእኛ ይብቃ። ካሁን በኋላ አምጡና ለሌሎቹ መዳን ሁኑ። ምንም በሱ መዳን አይገኝም። ዘመናችሁን ይበላል፣ ህልማችሁን ይበላል። በቃ እኔ ወንድሜ ስራ እንዳያገኝ አሜሪካን ሀገር ቁጭ ብሎ ስራ እንዳያገኝ አስሮ የያዘው ይሄ ነው። በቀደም ለደውሎ ግን ትምህርት ቤት ተመዘገብኩ ደስ አለኝ። በቃ ምስክርነት ትሰማለህ እሁድ ዕለት ተከታተል ብዬው ነው የመጣሁኝ እህቶቼ። እና እንዴት ነው አለኝ። እሺ እከታተላለሁ አለኝ። ይህን ሁሉ አሰማኝ። እግዚአብሔር ይመስገን። እግዚአብሔርን እመኑ። ትልቅ ነው እግዚአብሔር ላደረገልኝ። አመሰግናለሁ። ትንሽ ሲል ዘመንበት ለእግዚአብሔር ድኛለሁ እኔ ድኛለሁ ድኛለሁ እኔ ድኛለሁ በኢየሱስ ስም አምኛለሁ። በእኔ ያመነ ይድናል ብለው ኢየሱስ ተናግሯል። በእኔ ያመነ ይድናል ብለው ኢየሱስ ተናግሯል።